ሰላም ነው አለው። የምሳ ምናምን ሙላልኝ። ትላንትና በእናትህ ከእነ ጃምቦ ጋር ምናምን ተቧጭቄ አሁን ደግሞ እዛ ተኝቼ ምናምን ሆዴ እየሞረሞረኝ እዛ በልች የምሳ ቦጭቄ ነው እዛ ላይ አለ። ፒስ ችግር እማ ኬኳ ቆንጆ የሻይ አትይኝም? አረ በእናትሽ ትላንትና የበላው ነው ለወድቅ ነው። አረ ሰው ጨክኗል በእናታችሁ። ኬኳ ቆንጆ የምሳሙ ይል በእናትሽ ሰላም ነው ፍሬ እንዴ ነው የምሳሙ ይል ትላንትና የበላው ነው በቃ ወደ እየጮ ይል ሞረሞረ ደች ግጭ በቃ እማ ቆንጆ ኬኳ የሻይ የለሽ? አራሪ ምን እሺ ነው ሞፍ የለም በእናትህ። ይሄ ደግሞ ልገጃኝ ነው እንዴ አንተ ትለፍበታ ይሄ በእናትህ እና ዛሬ የተመታ ቀን ነው። አረ አየሩ አይነፋ ምን እሺ ነው አንቺ ግን ጠፍተሽ አረ አብሽር እንደዚህማ አይሰማሽ። በቃ ይኸውልሽ ወፍ የለም እዚህም ራሱ እና ያልዞርኩበት የለም። እስቲ ዝም ብለን ወደ ላይ ወጣ እንበልና አብሽር ነይ በቃ ፊሳዬ ነው እናቴ የምሳ ሙላልኝ ሙሉ ቀን ዛሬ ይጠሩብኛል። ይመች ያራዳ ልጅ ተሳክቷል አባቴ። እሺ እንዴት ነበር ትወናይ? በጣም አሪፍ። አረ ቆንጆ ይዋጣልሻል፣ ይዋጣልሻል። እንደውም አብሬሽ ብሰራ ደስ ይለኛል። የሚገርምሽ በጣም ደስ ይላል። አንተም በጣም ጎበዝ ነህ። ያለፍክበትን ነገር ስታመጣው በጣም ደስ ይላል። ያ ተመልካቾች በደንብ እንዲያውቁ የዛሬ 20-30 ስኬታማ ወጣት እንግዳችን ነውና እስኪ ንገራቸው ስለ ራስ። ማሊክ አብዱ እባላለሁኝ። ትውልድ ሀገሬ ወደ ከሚሴ የምትባል መንዱቦ አካባቢ የተባለች ደሳሳ መንደር ውስጥ ነው የወጣሁትኝ። ኦልሞስት 8ኛ ዓመቴ ላይ ከቤተሰብ ወጣሁ ማለት ነው። 8 ዓመቴ ላይ አንድ ወላጅ ልጁን እቃ ገዝተልኝና ብሎ አምኖ በማይልክበት እድሜ ደረጃ ላይ ሆኜ ማለት ነው እና ወደ ጎዳና ህይወት ወጣሁኝ። ለእኔ በጣም ፈታኝ ጊዜ ነበረ። ለምንድን ነው ወደ ጎዳና ህይወት የወጣ? ምክንያት ምንድን ነበር? በስምንት ዓመት ወደ ጎዳና ህይወት? እናቴ የለችም በህይወት የለችም። የሁለት ዓመት ልጅ ሆኜ ነው ያረፈችው እና ከእንጀራ እናት ጋር ራበኝ ፍጥጫ ነው ጠማኝ ግልምጫ ነበረ እና እንዲህ አይነት አጋጣሚዎች ነበሩ። በዚያ በልጅነቴ ጎዳና ከተባለ ጀስት የሰዎች አጥር ውስጥ ገብቼ አድር ያለው ማሳ ውስጥ ገብቼ አድር ያለው ከጅብ ጋር እንደዚህ እየታገልኩ ጀስት ማማ ላይ ወጥቼ ምናምን እሱንስ ሁሉን ነገር አይቻለሁ። ግን ከአቅሜ በላይ ሲሆን በቃ ራሴን ወደ ጎዳና ህይወት አወጣሁት ማለት ነው። ከሚሴ ላይ አንድ አባት ላስተምርህ ብለው ቤታቸው አስጠጉኛል። እኚህ አባት ጀስት በቃ አባት ናቸው ከሚል አንጻር እሺ ብዬ ተቀብያቸው ገባሁ። አንድ ወር አብሬያቸው ተቀመጥኩ ማለት ነው። በዛ አንድ ወር ውስጥ የተፈጠረው ነገር በጣም ያሳዝናል። እንዲህ እያልኩ ለትምህርቴ ሲል ሁለት ጊዜ በጣም አላስፈላጊ መስዋዕትነቶችን ከፍያለሁ። ጎዳና ውስጥም ስትኖር መቼም ካንተን ያላቅም፣ ግን በጎዳና ህይወት ውስጥ ብዙ ችግሮች አሉ። ገንዘብም ከሰው ጠይቀ ስትቀበል፣ እኔም ቅድም እንዳየኸኝ የማይሰጠው ይበዛል፣ የሚሰጠውም እንዳለ ሁሉ ማለት ነው። እውነት ነው። ሰርታ አትበላምም ትባላለ፣ ብዙ ነገሮች ይኖራሉ። በጣም ከዛ ከገንዳ ከቆሻሻ ገንዳ ሲርብል መፈለግህ ላይቀር ይችል ይሆናልና፣ ምንድነው አንተ በጎዳና ህይወት ውስጥ ከፍ ብለህም ስንት ጊዜ ነው የቆየኸው ጎዳና? 12 ዓመት ጎዳና ላይ አሳልፌያለሁ። 12 ዓመት አሳልፌያለሁ። በዚህ የ12 ዓመት የጎዳና ህይወት ቆይታ ውስጥ ማረሰው ከባድ ጊዜ ነበር የምትለው ምንድን ነው? እያንዳንዱ ቀን ከአእምሮ አይወጥም። በዛ ህይወት ውስጥ በእንደዛ አይነት ሁኔታ ውስጥ ባላሳልፍና በየቀኑ ራሴ ለትምህርት ባላዘጋጅ ኖሮ አሁን ላለሁበትና የተገናኘንበት ሁኔታ ላይ አንደርስም ነበር። እና አንዱ የማረሳው እዛው ሸዋሮቢት አዲስ አበባ ከመግባቴ በፊት ነው። እና በእርግጥ ገና 9-10 ዓመቴ ነው። እና ከከተማ አባረውን በቃ ወደ ሆነ ጫካ ይዞን እየሄዱ ነው ያሉት። እና
ከፊል ለፍታችን ተክተክ ያለ ጫካ ነው አስገቡን እዛ ፖሊሶች ናቸው ሁለት ጓደኞቼን በአውሬዎች ተበልተውብኝ አጥቻቸው ይሄ ሁሉ ካምሮሽ የሚጠፋ አይደለምና እንደዚህ ያስባለው በገፋናቸው ቁጥር ቀድም አንቺ እንደተመለከትሽው እንዳየሽው በገፋናቸው ቁጥር ባሸሸናቸው ቁጥር አሁን እኔ ያለሁበት ሁኔታ እንደሚፈጠር መገንዘብ አለብን በያስባለሁ ለምን መወለጃሽን እንጂ መድረሻሽ አይታወቅና ሱስም ውስጥ ተገባላ የትኛውም ውስጥ እኔ ሊስትሮ ሰርቻለሁ ማስተሹን ለጫማ እንጂ ለሆዴ በጥራሽ ከታታይ 3 4 ቀን ሳልበላው ይያድርኩባቸው አጋጣሚዎች በጣም ብዙ ናቸው ማንበብ ይችላል ነበር አስቀድሜ ሳትማር ሳልማር እንዴት ቻልክ እንደዚህ ወዳደቁ ጋዜጦችን ይያነሳ አነብ ነበር ይሄ ምንድነው የሚለው ምናምን ትላለ ሰዎች ለ30 ደቂቃ በቃ የናንተ ሎጎ ራሱ ለ30 ደቂቃ ቆምቤ በስነ ስርዓት ቆምና ኢቢኤስ ትላለ እና በእንደዚህ አይነት ውስጥ ነው ያለፍኩትና እሱን ብቻ ደግሞ አይደለም ኳየር ውስጥ አገለግል ነበር ይምር ነው ኳየር ውስጥ ሳገለግል የነበርኩበት የቤተ ክርስቲያን ተቋም የት እንደማደር ምን እንደሆንኩ ማንንም ማያቅ የመጨረሻው ሰዓት ላይ ፍሬ ሰላም የምትባል እህቴ ናት ወደ ህይወቴ የመጣችው ጀግና እህት አለች ጀግና ፍሬ እሷ አልነበረችም ፍሬ መባል የነበረባት እኔ ነኝ እሷ ፍሬ መሆን የነበረብኝና በእሷ አማካኝነት ከዛ ህይወት ወጣለሁ አንድ ማሰልጠኛ ውስጥ አንድ ክፍል በሰጠችኝ እዛች ቁጭ ብዬ ነው እንግዲህ ዲያሪን መጻፍ የጀመርኩት ከ12 አመት በኋላ ዲያሪ መጻፍ ይዛል አህ ይሄ መጻፍ ምንድነው ይሄ መጻፍ እንግዲህ የኔ ግለ ታሪክ ነው አንተ የጻፍከው አህ እነተን ነው ቀደም እንዳልኩሽ አልነገርከኝማ እኔ ፊዚካሊ የመጻፍ መደብር አለኝ ነው እንጂ መጻፍ ጽፌያለሁ አላልከኝም ፊዚካሊ እንግዲህ ስታይ ገና ኦልሞስት 36 አመቴ ነው እሺ እንግዲህ ይሄን መጻፍ ስታዩ ደግሞ ከኔ እድሜ በላይ የሆነ የገጹን ብዛት ወደ 530 ገጽ ይቆጥራል ኦሬዲ ወደ 3ኛ ጊዜ ታትሟል እንደምታዩ የኔ መንገድ ኦ እዚህ ጋር የጎዳና ተዳዳሪዎች ምስል አለ ስለዚህ የነበርክበትን ያለፍክበትን ህይወት የሚተርክ መጽሐፍ ነው ይሄ ልጅ ራሱ እኔ ነኝ አንተ ነህ እቺኛዋ ደግሞ ያንድ ጀመር ክስተትና ሌሎች ትሰኛለች በ7 አመት ልዩነት ነው የሚለያዩት ይሄ በጣም ይገርማል ስለዚህ አንተ አሁን በጎዳና ህይወትም ውስጥ ያለህ የኖርክም ይሄ ህልም ነበር ማለት መጻፍ የመጻፍ አርቱ ላይ ትንሽ ፍቅር እንዳለ ያስታውቃል ያደኩበት አከባቢ ያው ቀደም ያየናቸው አከባቢዎች አሉ እና ቤራይ ቲያትር እና ሜክሲኮ አከባቢ ላይ ብዙ ጊዜ ስነ ጽሁፍም ዘውግም የሚካሄድባቸው አከባቢዎች ናቸውና እዛ አከባቢ እንደመሆነ ይመጣን የማንበብ እና ለማንበብ የመነሳሳት ሞራልን የሚያገኙት እዛው አከባቢ ሆኜ ነው ቶፕ አንባቢ ነኝ በቃ አይገርምም በጣም አነብ ነበርና የማንበብም ውጤት ነው ይሄ አንድ ከጎዳና ህይወት የወጣ ልጅ በምን ያክል የሐሳብ የበሰለ ሐሳብ ይዞ ሊመጣ ይችላል ማህበረሰቡ አይቀበልሽም እንዴትስ የጎዳና ልጅ እኮ እስቲ አረባባ የዳቦ መግዣ ምናም እቺን ከመናገር ውጭ እኮ አይኖችሽን እንኳን ያየ መናገር አይችልም በራስ መተማመን የለው አስብ እንግዲህ ይሄ ለለው ዜጋ እንዴት ይሄንን የሚያክል የበሰለ ሐሳብ ይዞ ሊመጣ ይችላል ተብሎ እስኪ እንት ያቂ አንተ መልስልኝ እኔ ጠየቅኩ ለኔ እንግዳ ነው ፍሬ ሰላም ጋር ባኖርኩበት ጊዜ 14 አመት ያገለግልኩበትን ሙያ ሰጣኛለች የሴቶች የውበት ሳሎን ውስጥ ሰራ ነበር ሜካፕሽን ቢያንሰኔ ብሰራ ምን አለበት ግን በእናትህ በጣም ደስ ይለኝ እንግዲህ ከሁለቱ መጻፍቶች ቀጥሎ ቀጣዩ ቤቴ ወይም መጻፍት መደብሬ ይሄን ይመስላል እንግዲህ ከ12 አመት የጎዳና ህይወት ወጥተህ ለራስህ ጥሩ ነገር እየነገርከው ህልም እንዳለ ህልምን ለማሳካት ደግሞ ማድረግ ያለብን ነገር ሁሉ አድርገህ ዛሬ ራስህ ሱቅ አለ አንድ ምጠይቅህ ነገር ከዛ ስነልቦና ያኖኗር ዘይቤ የራሱ ይሆናል አይደለ ጎዳና ላይ ህይወት ስትኖር ወደዚህኛው ስንመጣ ቻሌንጅ ያደረገ ነገር የለም ለማህበረሰብ ውስጥ መጣ በጣም ከባድ ነው አንዳንዴ ከሰዎች ጋር ኮሚኒኬት ስታረጊ ስትተዋወቂ ራሱ ገሌ ይባላል ብለሽ ስታወሪስ ስለአንተ ወይም ስለአንቺ እየተባባልሽ ነው አይደል የምታሳልፊው ኢቭን ይሄን ማንነትሽን እንኳን ግልጽ አድርገሽ ስታወሪያቸው አክሴፕት ማያረጉሽ ሰዎች አሉ ኮምፕሊትሊ የሚርቁሽ ሰዎችም አሉና ይሄን ሁሉ ቻሌንጅ አሳልፈዋለሁ አንድ ቪዲዮ አይቻለሁ ምን አይይ በአለን ከመከራው ጊዜ ጓዶቼ ጋር አይደል ከነሱ ጋር ብለህ በአለን ከነሱ ጋር ስታሳልፍ በጣም ደስ ይላል ህልሜ ይሄ ነበር ትልቁ ህልሜ አንድ ራሴን ሰርቫይቭ የማረግበት ነው የሥራ እድል ከፈጠርኩኝ የመከራው ዘመን ጓደኞች አሉ በተለያየ ጊዜ ስቲል ነው ከዛ ወጥቶ ግሩፕ ያለ ልጆች አለ እንግዲህ አስቢ ለሌሎች ምሳሌ ለመሆን
ከአንድ መቶ ብር ጀምረን ካፒታል እያሳደገን ያለነው የሆነ ለብቻው የሚከፈት የሆነ ነገር ለማድረግ ማለት ነውና ብዙ ጊዜ እንትናንተም ቢያርግልኝ ይሄን ነገር ቢሰራልኝ ይሄን ነገር ቢያድርግልኝ እንደዚህ ሰራ ነበር እናም ፊልሞች አሉ በእያንዳንዱ የጎዳና ልጅ ውስጥ አፍስት እቺን ቃል አጣጭ ግን ደግሞ የመጀመሪያውን ስቴፕ እንቅስቃሴ አያደርጉ እንቅስቃሴ ማድረግ ይጠይቅ እኔ ጀግና ነኝ እኔ ብርቱ ነኝ በእናንተ አማካኝነት ነው እዚህ ደረስኩት አሁንም በእናንተ አማካኝነት ትልቅ ቦታ መድረስ ፈልጋለሁና እቺንም ሱቀንም መጻፈንም እንዲያሳተምልኝና የተሻለ ቦታ ደርሼ በድጋሚ ተገናኝተን ደግሞ ጥሩ ለሰባይ ግንኙነት እንደምናደርግ ተስፋ አደርጋለሁኝ እሺ ማሊክ እንዴት ነበር ዛሬ የ2030 ስኬታ ማውጣት እንግዳይ እንዳያችሁት ነበር እኔ በጣም ብዙ ትምህርት ወስጃለሁ እናንተም እንደወሰዳችሁ ተስፋ አደርጋለሁ ስለነበረን ቆይታ ምንም መርገም አልችልም ባንተ የጣፈጣ እንደበት ቆንጆ ሆኖ ቀርቧል ወደ ስቱዲዮ ልመለሳችሁ